መጣ ከወራት ሁሉ ተወዳጁ እንግዳ ለቀናት ቆይታ ሊያርፍ እኛ ዘንዳ ትርፈ ብዙ ነው ወሩ ከስሩ ለተጎዳ ሃያም በርታ ለሚያጓጓ መንዳ ነንና ሁላችንም የኃጢአት ባለዳ بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والصلاة والسلام على رسول الله وعلى آله وصحبه ومن والاه السلام عليكم ورحمة الله وبركاته ليلة القدر مالت تلك درجة لات لليت مالتنا كفي العليم وجزند دقمو فتران يمين ملكتو የዓመቱ ውሳኔዎች የሚተላለፍባት ሌሊት ማለት ነው። የሌይለቱል ቀድር ደረጃዎች አንደኛ ቁርአን የወረደባት ሌሊት ነች። ጌታችን አላህ ሱብሓነሁ ወተዓላ እና አንዘልናሁ ፊ ሌይለቱል ቀድር እኛ ቁርአኑን በሌይለቱል ቀድር አወረድነው ብለዋል። ሁለተኛ በሷ ውስጥ የተፈጸመ ዒባዳ ከሌሎች ሌሊቶች ምንዳው የበለጠ ነው። አላህ ሱብሓነሁ ወተዓላ ሌይለቱል ቀድር ኸይሩ ሚን አልፍ ሸህር ሌይለቱል ቀድር ከሺህ ወር በላጭ ናት ይላል። ሶስተኛ በሷ ውስጥ መላእክት ኸይርን ይዘው ወደ ምድር ይወርዳሉ። تنزل الملائكة والروح فيها بإذن ربهم من كل أمر كتاتشن الله سبحانه وتعالى برسوا وسط ملائكتنا منفسو جبريل بكتاتشو فقط بنقره اللو يوردالو بلوال أردتين لليتوا عبادة يمي بزعبات سلام يمي سفنبات لليتنات كتاتشنم الله سبحانه وتعالى انديه بلوال سلام هي حتى مطلع الفجر ارسوا اسكغوه موت اتدرس سلام بتشانات بلوال امستنيا يتباركك ليلتنات اجيتاچن الله سبحانه وتعالى ان انزلناه في ليله مباركه ان يا قران بتباركك ليلت وسط اوردنا سورة الدخان أنكت صوست سدستين فزهج لليت الله سبحانه وتعالى بامت وست يهلو يفتران يدمنا يسيساي لكتاوش يتفعل عندهم يلال فيها يفرق كل أمر حكيم بوستع يتوسنو نقر هلو يليال اللهم إنك عفو تحب العفو فاعف عنا سبتنيا بزياش لليت مدر لاي يمين وروت يملاعكت بزات كتات أروج بزات يبزان ألباني حسن بلوتال سمنتنيا لتتك أمباتنا آجرون كالله لا سبسو كونجل مماريا لليتنج نبي عليه الصلاة والسلام انديه بلوال ليلة القدر أمننا أصبو يقوم سو يعلف ونجلو يتبس لتال بخارينا مسلم زقبوتال سلزيه يهجن وسانينا أجيك يلاك أواقه اللات لليت لما أغنيت يمنيش لون هلو لنتاتار ليلو تشنم لنبرتات تايقبال ابن القيم رحمه الله انده لالو ليلة القدر በአመት ውስጥ የምትገኝ አንዲት ቀን ብትሆን እሷን ለማግኘት ስል አመቱን ሁሉ እቆም ነበር። በረመዳን 10 ሌሊቶች ውስጥ ከሆነችማ ምን ነካ? እንዴት ዘነጋለሁ? ሌሊቱል ቀድር የምትገኘው በየትኛው ጊዜ ነው? የምትገኘው በረመዳን ብቻ ነው። ከረመዳንም በመጨረሻዎቹ 10ዎች ውስጥ نبي عليه الصلاة والسلام انديه بلال يهجن لليت يفلكو يمجمريون عصر اعتكاف أدركوي كزيام مكاكلنيون عصر اعتكاف أدركوي كزيام يهناك كلمة تون
እሷ በርግጥ የመጨረሻው 10 ላይ ናት አለ ማለታቸው ይሄን ያስረግጣል። ይህች ታላቅ ለሊት እንዳታልፈን የምንችለውን ሁሉ ልንታጠር ይገባል። ነብዩ አለይሂ ሰላቱ ወሰለም በሐዲታቸው እንዲህ ብለዋል፣ በሱ ውስጥ ከአንድ ሺህ ወር የምትበልጥ ለሊት አለች። የእሷን ኸይር የተነፈገ በርግጥም ትልቅ ነገር ተነፍቋል። መቼ እንፈልጋት? ይበልጥ የሚገመተው ጊዜ 27ኛዋ ለሊት ናት። ይሁን እንጂ ሌሊተል ቀድርን በ23ኛዋ ለሊት ፈልጓት ማለታቸው፣ እንዲሁም ሌሊተል ቀድርን በመጨረሻዎቹ 10 ለሊቶች ፈልጓት፣ ከተረታችሁ በመጨረሻዎቹ ላይ አትረቱ ማለታቸው ሌሊተል ቀድር ሁሌ በአንድ ለሊት ላይ እንደማትገደብ ያስረዳል። በተለይ ደግሞ በዊትሮቹ 21 23 25 27 እና 29 የምሆን እድሏ ሰፊ ነው። ይህን አስመልክተው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ሌሊተል ቀድርን ከረመዳን በመጨረሻዎቹ 10 ሌሊቶች በዊትሮቹ ፈልጓት ብለዋል። ቡኻሪና ሙስሊም ዘግበውታል። ይህ ማለት ግን ከነጭራሹ በሸፍዕ ሌሊቶችም ወይም በ22 በ24 በ26 ወይም በ28 እንዲሁም በ30 አትሆንም ማለት አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን የመጨረሻዎቹ 10ዎች ውስጥ ፈልጓት፣ 9 ሲቀረው፣ 7 ሲቀረው፣ 5 ሲቀረው ብለዋልና ወሩ 29 ቀን ከሆነ 9 7 5 ሲቀር ዊትር የሚሆኑት ከመጨረሻ ወደ ኋላ ሲቆጠር ነው። ከመጀመሪያ ለሚቆጠር ግን ዊትር ሳይሆን ሸፍዕ ቁጥር ነው የሚሆኑት። ይህም ሸፍዕ ሌሊቶችም ላይ የመሆን እድል እንዳለ ያስረዳናል። ቢሆንም ግን ከመጨረሻው 10 በዊትሩ ፈልጓት ስላሉ ዊትሩ ላይ ይበልጥ ማተኮር ይገባል። በሌሊተል ቀድር ምን ይጠበቅብናል? ዒባዳ ማብዛት። ነቢዩ ዓለይሂ ሰላቱ ወሰላም ሌሊተል ቀድር አምኖና አስቦ የቆመ ሰው ያለፈ ወንጀሉ ይታበስለታል ይላሉ። ቡኻሪና ሙስሊም ዘግበውታል። እናም በዚህች ሌሊት ታላቅነትና መደንገግ አምኖ ከዚያም ለመታየት ለጉራና መሰል አላፊንያ ሳይሆን አጅሩን ከአላህ ስብሓንሁ ወተዓላ በማሰብ እንደ ሶላት፣ ዱዓ፣ ቁርአን መቅራት የፈጸመ ሰው ወንጀሉ ይታበስለታል ማለት ነው። ምልክቶቹ፣ አንደኛ በዚያን ቀን ማለዳ ፀሐይዋ ነጭ ሆና ጨረር ሳይኖራት ትወጣለች ብለዋል። ሙስሊም ዘግበውታል። ሁለተኛ በዚያን ሌሊት ዝናብ ሊዘንብ ይችላል። ቡኻሪና ሙስሊም ዘግበውታል። ሶስተኛ ቀጣዩ ቀን አየሩ ሞቃታማም ብርዳማም ሳይሆን የተስተካከለ ይሆናል። ፀሐይዋም ደካማና ቀይ ትሆናለች። እነዚህ ምልክቶችን ግን አንጻራዊ ናቸው ይላሉ ሸይኹል አልባኒ ረሂመሁላህ። በአካባቢው ባለው የአየር ሁኔታ ሊወሰድ ይችላል። ስለሆነም በትክክል ሌሊተል ቀድር በተከሰተበት ጊዜም እነዚህን ምልክቶችን ብዙ የማያያቸው ሊኖር ይችላል። ሌሊተል ቀድር ለሰጋጆች ብቻ አይደለችም። የወር አበባ ላይ፣ የወሊድ ደም ላይ ያሉ መንገደኞች የዚህች ሌሊት ትሩፋት አያልፋቸው፣ ማስረጃው ጠቅላይ ነውና። ባይሆን ከሶላት ውጭ ባሉ ዒባዳዎች ላይ ሊበረቱ ይገባል። በዚያች ሌሊት ዱዓ ማብዛት ጥሩ ነው። እንዲያውም ሱፊያን ሰውሪ ረሂመሁላህ በሌሊቷ ከሶላት ይልቅ ዱዓ እኔ ዘንድ የተወደደ ነው ይላሉ። ሌሊተል ቀድር በዓይን ትታያለች? አንዳንዶች እግራቸውን ዘርግተው እያወሩ ሰማይ ሰማይ ያንጋጥጣሉ። የሚጠባበቁት ተወርዋሪ ኮከብ ነው። እሱን ሲያዩ አኑረን አክብረን ብለው ይንጫጫሉ። ይሄ ባዶ እምነት ነው። ሌሊተል ቀድር አላህ ስብሓንሁ ወተዓላ በአንዳንድ ባሮቹ ቀልብ ላይ ከወትሮው ለየት ባለ መልኩ የመረጋጋት ወይም የመለየት ስሜት ከማሳደር ውጭ በዓይን የሚታይ ነገር አይደለም።
የሚታየው ምልክቶቿ እንጂ ራሷ አይደለችም። ሰዎች የሚጠበቅባቸውን ከተወጡ ሌሊቱ ለይለቱል ቀድር መሆኑን ባያውቁ እንኳን ትሩፋቷን አያጡም። ለይለቱል ቀድር እንደሆነ ውስጡ ያደረ ሰው ምን ያድርግ? በተለይ ደግሞ ሌሊቱ ለይለቱል ቀድር እንደሚሆን ውስጣችንን ከተሰማን ይበልጥ ልናተኩርበት የሚገባን ዱዓ اللهم إنك عفو تحب العفو فاعف عني جيتاي هوي أنت برقت أم يكر بعينه يكر مالت أنت وداله سلهونم كني يكر بلين يمي لونه سلزيه وأنو تكرت عجن يا الله سبحانه وتعالى يكرتا لما قمتهون قن لمن الله سبحانه وتعالى ليلة القدر سور أدرقات ولما وچن دميلوت ታላላቅ ትሩፋቶች በሚገኙባቸው የረመዳን የመጨረሻ ሌሊቶች ሙስሊሞች በዒባዳ ይበራቱና ይጠናከሩ ዘንድ ነው አላህ ይህችን ሌሊት ስውር ያደረጋት። እናም ሌሊቱል ቀድርን እንዳታመልጣቸው ሲጣጣሩ ለይተው ባለማወቃቸው ሊኖራቸው ከሚገባው በበለጠ ለዒባዳ ይተጋሉ፣ በዚህም ይበልጥ ይጠቀማሉ። ለይተው ቢያውቋት ግን እሷ ብቻ ላይ አነጣጥረው ሌሎቹ ሌሊቶች ላይ ይዘናጉ ነበር። እናም መሰወሯ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ለእኛ ኸይር ነው። አላህ ስብሓንሁ ወተዓላ ሌይለቱል ቀድርን ይወፍቀን፣ ወንጀላችንንም በሙሉ ያብስልን፣ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ስብሓነከ አላሁመ ቢሐምዲክ أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.